سني سلاسة بتماريو شنا بولا جوش لاي بتام تلك توستا يالوك أنو يهجن بزيك أن تماريو شيل فاتا شون وتيتي ميعن يوبت ولا جوش شم دمو لجو تشاتشولا يلا فو بتن كان دك فلو دان دك فل ميشا غارو بتن وتيتي ميعو بت كانو زاري بجانجو كتمانك جنيالن أواج فونديشن موديل أز أدهت أنات زاري كيجي سري تماريو شون يسمركال عندهم دمو ليلو تشيكي جوان يكيجي تو نرسري تماريوچون دمو كاندو كفل ودا اندو كفل ياسادغال مالس نو زاري تگنيه نو يا ولاجوش قنن بغار عالم اكبر نو ولاجوش انكوان دس علاچو يتمراقي بيتسبوچ انكوان دس علاچو ودفيت يتمرت سرا تگاغزو يميسرا يتمرت بيت يا ولاجوش نا يا هبرتسابو دغاف سلامشاو اجل اجتا ايزن ببلتا تراتونا شاشلن لا ماتيومت اندنجانان تاسفا درغالو زابيري ادرسن بكد درجا بسوست كافية بسعي شالا لاندنياو ልጆችን በሚመለከት ያሳደግን የትምርት ጥራቱን እየጨመርን ለልጆች የሚያስፈልጋቸውን ገዛ ማድረግ በመግባቸው በልብሳቸው በትምርት ጥራት እየጨመርን በያመቱ መሄድ ነው ቅዱ ሁለተኛው በወላጆች ደረጃ ነው ወላጆችን ራሳቸውን በገቢ ማስገኛ እንዲያደራጁ እንዲያሻሽሉና ለልጆቻቸው እንዲደርሱ የማድረግ ፕሮግራም አለን እሱ ላይ ተመልሼ የተወሰነ ነገር አላለሁ ሶስተኛው ደግሞ ይሄንን የምንኖርበትን አካባቢ የጫንጮ ከተማን ደግሞ በመንደናው ተጠቃሚ የምናደርገው ምን አይነት ስራዎችን بنሰራ ነው ይሄ ከተማ እንደ ህዝብ የሚጠቀመው የሚል እቅዳለን እነዚህን እንግዲህ የያዘ ፕሮግራም ቀርጸን ለከተማው ፋይናንስ እና ኢኮኖሚ ገቢ አድርገናል የምንሰራው ከከተማው ፋይናንስ እና ኢኮኖሚ ከሴቶችና ህፃናት ጉዳይ እንደዚሁም ደግሞ ከትምርት ቢሮ ጋራ በጋራ የምንሰራ ነው የሚሆነው ውጤታማ የሆነ ትውልድ ልጆች እንደሚያፈሩ በሙሉ ተስፋ አቅማቸውን እየጨረሱ ላሉ ወገኖቻችን ትልቅ ክብርና ትልቅ ምስጋና አለኝ አመሰግናለሁ በድጋሚ ይሄ ድል የተሰጠን በውጪ ድርጅት አይደለም ብዙዎቻችን እንድንረዳ የምንፈልገው ነገር ትልቁ ነገር ይሄ እድል የተሰጠን በአዋጭ ፋውንዴሽን ለነዚህ ልጆች በተለያዩ ጣቢያ ላይ እንዲህ አይነት የልማት ስራ ለሚሰራ ወገን ደግሞ ማበረታታትና አጠገመቆም ስለሚያስፈልግ ወላጆች ይሄንን አውቃችሁ እኛ ከሰዎቻችን ጋር ያለንን ነገር እያጠናከርን ልጆቻችንንም እያሳደግን እኛም እያደግን የሚቀጥለውን ምዕራፍ ወይም ቪዥናችንን እንድናይ እግዚአብሔር ይርዳን ነው ምለው አመሰግናለሁ ጫንጮ ከተማ እንደዚህ ታይታ ያጣቀ የግል ትምርት ቤት እንኳን ማለት ነው እነዚህ ልጆች እንደሚያስተምሩልን ብር ከፍለው የሚያስተምሩ እንኳን የኛ ልጆች ያህል የሚያስተምርልን የለም በእውነት አዋጭ ፋውንዴሽንን በጣም አመስገን ፈልጋለሁ በትምርት ቤቱ በወላጆቹ ስም ማለት ነው በሁለተኛ ደረጃ አዋጭ ፋውንዴሽን ልጆቻችንን እንዳቀፈ በይበልጥ እኔ ዛሬ ተሻልኩ ልሆን እችላለሁ ከኛ ይባሱ 5-6 ልጅ ያላቸው ሊያጎርሱት የሚችሉት የሚያጡ አሉ እዚሁ ውስጥም ማለት ነው ከኛ ይባሱ በጣም ብዙዎች አሉ እኔ በአከባቢ ላይ ስለማይ በሁለተኛ ደረጃ ትምርት ቤት ውስጥ እውነት ትቸር ጥበቡን አመጣችሁልን እግዚአብሔር የጥበብ መጀመሪያ ነው ትቸር ጥበቡ እውነት ጥበብ ናቸው ቀበሌን እየጠየቁ የቀሩ ልጆችን እየጠየቁ የከሌ ልጅ ለምን ቀረ እያሉ ማንንም እንደ አይነት ሚል የለም ቢማር ይማር ባይማር የራስ ጉዳይ የሚል ብቻ ነው ያለው እና እኛ ዛሬ በዚህ በትምርት ቤት ውስጥ ካርታ እንዲሰራም እየጠየቅን ነው የላች ኮሚቴዎችም ጠይቀናል ሄደናል ዛሬም ደሞ እናንተን እግዚአብሔር ረድቶን ይሄን ካርታ ተሰጥቶን ትምርት ቤታችንን አደራጅተን ዛሬ እንዲ ነው እንድንል እግዚአብሔር ረዳን አመሰግናለሁ እኔ ስሜ መቤት አበራ ባላለሁ 03 ቀበሌ አሁን እዚህ ምኖረው የጻናቶች አዋጭ ፋውንዴሽን
ትምርት ቤት ነው የምገኘው በመጀመሪያ እግዚአብሔርን አመሰግናለሁ ከዛ ቀጥሎ እነሱ ጥሩ ናቸው ያው ከሀብታሞች እኩል ማን አስተምሮ ልጆች አስተምሮልናል ያዩት ነገር በጣም ደስ ይላል እግዚአብሔር ይመስገን እነሱም እድሜና ጤና ይስጣቸው ዘመናቸው ይባረክ በተረፈ ደግሞ መምህሮቹንም ሚስ ቆንጂትንም ሌሎችንም እግዚአብሔር ዘመኗን ይባርክ ትልቅ ቦታ ትድረስ በጣም ጥሩ ነው ትምርታቸው በጣም ጥሩ ነው በቃ ብዙ ልጆች አስተምሬያለሁ ግን እንደዚህ የለም በቃ እግዚአብሔር ይመስገን በጣም ጥሩ ነው ትምርታቸው በቃ ካላቸው ከነጻዋያቸው ይዞ ያው እኔ በጣም አርፋጅ ነኝ ከናመለ ይዞ ነው ያሉት እግዚአብሔር ይስጣቸው ለና ግንደሽ ነው አይደለም ወጥዩ ልጆች በነታ የተማሩልን በነታ የተረገቡ How old are you? I am 6 years old. What is your father name? My father name is Abraham Garama. What is your mother name? My mother name is Tahai Baham.